ጤና ይስጥልኝ እንደምሰነበታችሁ የጥለት ኢትዮጵያ ፕሮግራም ተከታታዮች ወዳጆችና ቤተሰቦች ባለፈው ሳምንት ሀገራችን ካለችበት ወቅታዊ ሁኔታ የህልውና ዘመቻ አንጻር አስመልክቶ በሀገር በቀል ውቀቶች እና ባህሎች አንጻር ልዩ ልዩ ፕሮግራሞችን በተከታታይ እንደምናቀርብ ቃል በገባነው መሰረት ለህልውና ዘመቻው ግብአት ከሚሆኑ ጉዳዮች አንዱ ስለሆነው ለዘመቻ ስለሚያገለግሉ ባህላዊ ምግቦች ወይም ስንቅ ይዘን ቀርበናል። በመሆኑም በጥሞና እንድትከታተሉን በኢትዮጵያዊ አክብሮት እጋብዛለሁኝ። እንደሚታወቀው በጦርነት ወቅት ስንቅና ትጥቅ የሚለያዩ ነገሮች አይደሉም። በቀደምት የህልውና ዘመቻዎች ወቅት ንጉሶች፣ ኢማሞች፣ አሞይታዎች፣ አባገዳዎች፣ ካዎች፣ ካቴዎች፣ ወማዎች፣ ዳማዎች እነዚህ በሀገራችን ከህዝብና ሀገር አስተዳደር ጋር የተያያዘ በሰፊዋ ኢትዮጵያ የተለያየ አካባቢዎች ያሉ የስነ መንግስት ስርዓት የመሪዎች ስያሜ ናቸው። እነዚህ የተቀስኳቸው እነዚህ ሁሉ ክተት ሰራዊት ምታነጋሪት ሲሉ ስንቅህና ትጥቅህን ይዘህ ነበር የሚሉት። የስንቅ ነገር ከጦር መሳሪያ ተለይቶ የሚታይ ነገር አይደለም። ስንቅ ከፍተኛ የጦር መሳሪያ ነው። በመሆኑም ባህላዊ የስንቅ አይነቶችና አዘገጃጀቶችን በሚመለከት በዛሬው ፕሮግራማችን ልዩ ትኩረት ሰጥተናል። ስንቅ ማለት ምን ማለት ነው? ስንቅ ማለት ለተወሰነ ጊዜ ቀናት ወይም ወራት እንዲቆይ ታስቦ የሚዘጋጅ ምግብ ነው። ከሀገራችን ታዋቂ መዝገበ ቃላት አንዱ የሆነው ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት እንደሚከተለው ይገልጻል። ስንቅ ማለት ሰው ወደ ሩቅ ሀገር ሀገር ሲባል አካባቢ ለማለት ነው ለመሄድ ሲያስብ የሚያሰናዳው ወይም ለመንገድ ጊዜ በየአይነቱ ተሰናድቶ የሚይዘውና የሚበላው የሚጠጣው ምግብና መጠጥ ነው ይለዋል። እንግዲህ ስንቅ ማለት በዚህ መልኩ በመዝገበ ቃላቶችም በአጠቃላይ ፍቺውም ይሄን ይመስላል። ስንቅ ለነማን ይጠቅማል? እነማን ይገለገሉበታል? የሚለውን ደሞ ስንመለከት የሚከተለውን እናገኛለን። ከቤታቸው ራቅ ባለ ቦታ ስራ ለሚሰሩ ሰዎች፣ ለወታደር፣ ለዘመቻና በመሳሰሉት የህዝብና የመንግስት ስራ ላይ ላሉ ሰዎች፣ በስደተኛ ካምፕ ውስጥ ለሚገኙ ሰዎች፣ በሀገር ውስጥና ከሀገር ውጭ ረጅም ጉዞ ለሚያደርጉ ሰዎች የሚጠቀሙበት የሚያገለግል የሚያስፈልግ ምግብ ነው። መጠጥም ጭምር። ሌላው ለስንቅ የሚዘጋጁ የምግብ አይነቶች ምንድናቸው የሚለውም ደግሞ ስናስብ ብዙ ጊዜ በሀገራችን ጎልቶ የምንሰማው እንጀራ ድርቆሽ በተገቢውና በጥሩ ሁኔታ ከተዘጋጀ እስከ 6 ወራት ሊቆይ የሚችል እንደሆነ ይታወቃል። እንጀራ በስጋ ወጥ አንድ ላይ ተጋግሮ በማድረቅ ይሄም ንጥረ ነገሩ ከፍ አድርጎት እስከ 3 ወራት ጊዜ ሊያገለግል የሚችል ነው። የስጋ ድርቆሽ ወይም ቋንጣ እስከ
ስድስት ወራት ሊቆይ የሚችል ነው። የበሶ ዱቄት በሶ እንግዲህ ከገብስ የሚዘጋጅ ነው። እንደ ሁኔታው ከሶስት እስከ ስድስት ወራት ሊቆይ የሚችል የስንቅ አይነት ነው። ጭኮ የገብስ ዱቄት ሆኖ በቅቤ ብቻ የሚታሽ እንደሆነ ይታወቃል። እሱም እንደየ አየር ሁኔታው ከስድስት ወር እስከ አስራ ሁለት ወራት ሊቆይ የሚችል ነው። የቆጮ ድፎ ዳቦ በተለያየ አካባቢ በደቡብ ኢትዮጵያ ስሙ የተለያየ ስያሜ ይጠራል። እሱ እስከ ስድስት ወር አህል ሊያገለግል ይችላል። ጨጨብሳ ጥቁር ጤፍ በቅቤ ብቻ ታሽቶ፣ መርመሮ በተለይ በኦሮሞ ሕዝባችን አካባቢ በጣም የሚታወቅ ነው። የስንዴ ዱቄት በቅቤ ብቻ ታሽቶ፣ ሙልሙል ዳቦ ከበቆሎ፣ ከገብስ፣ ከስንዴ ስንቅ ሆኖ በሚያገለግል ሁኔታ ይዘጋጃል። በውስጡ የተለያየ ነገሮች እንዲይዝም ማድረግ ይቻላል። ቆሎ፣ ዳቦ ቆሎ፣ እነዚህ እስከ 12 ወራት አህል ሊቆዩ ይችላሉ። ከሀገር በቀል የስንቅ አይነቶች ውስጥ በደቡብ በማዕከላዊ ደቡብ ኢትዮጵያ በተለይም በወለኔ ህዝባችን አካባቢ ያለ ወይም የሚሰሩ የስንቅ አይነቶች ሁለቱን ዛሬ እየሰራን ለማሳየት እንሞክራለን። ይህንን የምታሳይልን እህታችን አሊያ ሁሴን የምትባል አሊያን በጣም አመሰግናለሁ። እስቲ አሊያ አሁን ልታሳይን ያሰብሽውን ነገሮች ምን ምን እንደሆኑ፣ እንዴት ስንት አይነት ምግብ እንደሚሰራባቸው እና ምን ምን እንደሆኑ ግለጨለን። እሺ፣ ይሄ በሀገራችን ባህል ቁምሶ ይባላል። ለስድስት ወርም ለአራት ወር መቆየት የሚቻል ነው። ቆጮና ቅንጬ ማለት ነው። የትኛው ነው ቆጮ? ቆጮ ይሄ ነው። እሺ። እና ታሽቶ ከዚህ ጋር በደንብ ይታሻል። ይሄኛው ምንድን ነው? ይሄ ቅንጬ ነው። ቅንጬ ተለቅሞ ታጥቦ የተዘጋጀ ነው። ቁምሶ ለመስራት ቆጮና ቅንጬ አንድ ላይ ታሽቶ ይጋገራል። ሌላ ምን ይጨመርባቸዋል? ቅመማ ቅመም፣ ይሄ ኮረሪማ ነው፣ ሚጥሚጣ፣ ጨው። እነዚህ ቅመማዎች ሶስት ቅመሞች ተጨምሮበት እነዚህ የሁለት የምግብ ጥሬዎች አንድ ላይ ታሽቶ ይሰራል ማለት ነው። እኛውስ ምንድን ነው? ቆጮ መጠፍጠፍ ይጣፋቦ ይባላል። ይጣፋቦ ይባላል። እሺ፣ ስለዚህ አሁን ሰርተን እናያለን። በጣም አመሰግናለሁ። አሁን እንግዲህ ዝግጅቱ ተጀምሯል። ቆጮ ተጨመረ። ቆጮ በደንብ በእጅ እየታሸ ነው። በነገራችን ላይ ቆጮ የተነጠረ ወይም የተከተፈ እና የተነጠረ ነው፣ የታጠበም ጭምር ነው። እንግዲህ በጣም ንጹህ የሚባለው ነው። እንደዚህ በጣም ይታሻል። የእናቶች የኢትዮጵያ ሴቶች እጅ መድኃኒት ነው። አሁን እንግዲህ ቅንጬውን ጨመረች። በቅንጬው አንድ ላይ አሁን እያሸችው ነው በደንብ። የኢትዮጵያ እናቶች የኢትዮጵያ ሴቶች እጅ ቅድም እንዳልኩት መድኃኒት ነው፣ ሳይንስ ነው። አሁን ይሄ ሳይንስ ነው፣ የኢትዮጵያ ትምህርት ስርዓት ነው። ይሄንን ሳይንስ ማወቅ ማጥናት አቅቶት ነው ችግር ውስጥ የገባ ነው። እሱ ሳይንስ የሚለው ከውጭ የመጣ ነገር ብቻ ነው፣ ከውጭ የሚመጣ ወይም የተገኘ እውቀት ነው። አሁን ለምሳሌ ምን ከምን ሲጨመር ምን ይሆናል የሚለው ራሱ ሳይንስ ነው፣ በሳይንሱ ዓለም በትምህርቱ ዓለም። እና እንግዲህ እናቶቻችን እህቶቻችን ይህንን ሳይንስ ነው ሲሰሩ የኖሩት፣ አሁንም እየሰሩ ያሉት። ግን እንደ ሳይንስ የሚያቀላቸው ወይም እውቅና የሚሰጣቸው የመንግስትና የትምህርት ስርዓት በማጣት እስካሁን ላለንበት ችግር ወይም ደግሞ የህልውና ችግር
درست درسنال ايو اهون دمو كوراريما وني يچمرچنو قتلوم دمو ميتميتاو يتچمرنو قتلو دمو انگدي چاو چاو نو اهون انگدي نزي كماما كمومو يتچمرو بت ሁለቱ يمغب ግብአቶች የቆጮና የገብስ ቅንጨ ተጨምረውበት በደንብ ታሽቶ ኋላ እንግዲህ እንደምናየው ይጋገራል ከተጋገረ በኋላ ቁምሶ የሚባለው እስከ 6 ወር ድረስ በተለይ ሩቅ ለሚሄዱ መንገደኞች ለዘመቻ ለተለያዩ ለህልውናና ለተለያዩ ወቅት ጦርነቶች እንዲ ያገለግል ሆኖ ነው ውሃ በውሃ ለስለስ ይደረጋል ያው ውሃ ይጨመረች ነው አሊያ ሁሴን በጣም እንግዲህ ብዙ ድካም ይፈልጋል ማሻት ይፈልጋል ለወደፊቱ ይሄንን የሚያሽመሳሪያ እንግዲህ ትምርቱ የኢትዮጵያ ትምርት ይሄን ማድረግ ነበረበት ይሄንን ማሻ እንደዚህ የሚያቀላጥፍ መሳሪያ እንኳን ቢሰራ አንድ ነገር ነበር ሳይንሱን እንኳን ይሄንን ሳይንስ መስራት ቢያቀተው እንኳን ባይችል እንኳን እነዚህን ቀለል ስራዎችን ቀለል የሚያረግ መሳሪያ እንኳን ቢሰራ ትልቅ ነበር መሳሪያውን ማልሰራም እናቶች የሰሩትንም ሳይንስ አያቅም እንግዲህ ምን እንደሚያረግ ምን እንደምንማርና እንደምናስተምር ለምን አይነት የትምርት ስርዓት የሀገር እና የህዝብ መንግስት በጀት ያወጣን እንደኖርን አሁንም ይያለን እንደሆነ ይሄን እንግዲህ ማንም ሊያውቀው ይገባል ይሄ እንግዲህ አንዱ ነው እንጂ በኢትዮጵያ አካባቢዎች መንደሮች ከ200 በላይ የተለያዩ ለስንቅነት የሚያገለግሉ አይነቶች የምግብ አይነቶች መኖራቸውን ያው እናውቃለን ምን ያደርጋል ግን መማርና ማስተማር አልቻለም አሊያ በጣም ያሸች ነው በጣም በደንብ መታሸት አለበት በታሸ ቁጥር የቁምሶ ጣዕምም ጥቅምም ከፍ ይላል ብለው ያስረዳሉ እናቶቻችን አሁን ታሽቶ አልቋል አሁን እንደገና ሊጠፈጠፍ ነው እስቲ እንግዲህ የማጠፍጠፍ ስራውን ይጠፈቦ ትባላለች በእንሰት የተለያዩ ነገሮች ነው የምትሰራው ይጠፈቦ እንግዲህ ኩባና በቃ አሁን እንግዲህ የተጠፈጠፈ ነው እንትኑ ሊጋገር የሚገርም ነው ሁሉ እንዴት እንደሚሰሩትና እህቶቻችንና እናቶቻችን ይሄንን ጥበብ ሁሉም ነገር የራሳችን ነው የኛ ነው አንድ ነገር የውጭ ነገር የለበትም ሳይንስ ነው ሁሉም ነገር ራሱ አሁን ክብ ተሰራ ማለት ነው ቅርጽም ይወጣለት ከስር ቅርጽ ይወጣለታል እርዛ የሰር የሚሰራበት የራሱ በጃቸው መተላየ ቅርጽ ያወጡለታል በጣም ደስ ይላል በእውነቱ እና መሰግናለሁ አሁን ሊጋገር ነው ቁምሶ ቁምሶ ሉክ ቅርጽ እንዴት እንደሚያምር ከታች ይጠፈቦ በተባለው የተሰራው እንግዲህ ለስራ ማገልገሉ ብቻ ሳይሆን ዲዛይንም ይሰጣል ማለት ነውና ለዚህ ነው ቀደም እንዳልኩት የኢትዮጵያ እህቶችና እናቶች ሳይንስ ዕውቀት ምን ያህል የላቀ እንደሆነ እንግዲህ አሁን ተገለበጠ በዛኛው በኩል የነበረው እንዲህ የተገለባበጠ እንዲህ በስለ ይደረጋል ከበሰለ በኋላ የሚሆነውን እናያለን
አሁን እንግዲህ ሊቆረስ ነው ተጋግሮ ያበቃለት ይመስላል እስቲ የተጋገረው እናየዋለን ያው እዚህ ላይ አሁን እንግዲህ የተቆረጠ ነው ዳቦ ኦኬ መስሏል መብሰሉን ለማረጋገጥ ነው ይቀርዋል እሺ እሺ ይቀርዋል ተብሎ መልሶ ይጣድ ነው በደንብ እንዲበስል ለማድረግ ይሄ እንግዲህ እንደዚህ ተቆርሶ በደንብ እንዲበርድ ተደርጎ በርዶ ቀስቅዞ በወፍጮ በደንብ ጥብቅ አድርጎ ታስሮ እንግዲህ ለመንገደኛ ለጦርነት ለዘመቻ ለሩቅ ለሁሉም ነገር የሚያገለግል ነው እስከ 6 ወር ሳይበላሽ ጣዕሙ ሳይቀየር ጥፍጥናው ሳይቀንስ እስከ 6 ወር ይቆያል እንግዲህ ቀድም እነዚህ ስንቆች አሁን ይሄኛው ስንቅ ራሱ የስንቅነት ደረጃ የጥራት ደረጃ እንደገና ደግሞ በውስጡ ሊኖረው የሚችለው የጥቅም የንጥረ ነገር ከፍተኛነት አሁን ቆጮ በራሱ ከፍተኛ ንጥረ ነገር ያለው ነው እንደገና ደግሞ ገብስ ከፍተኛ ንጥረ ነገር ያለው ነው ሁለቱ ተቀላቅለው ነው ቅመሞቹ እንዳሉ ሆኖ የተሰራውና ንጥረ ነገሩን ያሟላ ነው ጥራት ያሟላ ነው ንጽህና ያሟላ ነውና በዚህ ደረጃ መገለጫዎች የስንቅ መገለጫዎችን ሁሉ አሟልቶ የያዘ ነው አሁን ደግሞ ሼህ ታዚዝ የሚባለው በወለንኛ እስቲ አሁን እህታችን እህት ዛይዳት ሙፍታር እስቲ ስራውን ጀምራለች ይሄ ደግሞ ለብዙ ጊዜ የሚቆይ ስንቅ ነው ነው አሁን ነው 6 ወር 6 ወር 6 ወር ይገራ ሼህ ታዚዝ ኢራን አረብ ቲፋጁኒ ሲቼ ይደፉቢያ አህዋሉን ደረ በሰለ በወጣገን ሲቼ ያደፉቢያ አሁ ሼህ ታዚዝ ኢልኒያ ይሄ ቆጮውን ነው አሁን ያፍተለተላል እነቋኒናኒ ኦልኒያ አሁን እንደገና ይቆላል ይሄ እንደገና ይኦልኒያ አሁን ነፋኒና ተንጨድን ተንጫጮ አይ የእናቶች እጅ መድኃኒትነቱ እንግዲህ ጥበቡ እዚህ ነው አሃለታመመም ሰው ለታንጨሰብ በግያሁ ለሱካርም ለሱካር በሽታም ያገለግላል ይያሉ ነው ማን ይገርም ነው አው በሽታ ይገርም ነው ገና ይሰብ ያውቁ ኪኒን መርፌ ታይመጭን ቢቢቢ ማን ኪኒንና መርፌ ሁሉ ያስፈልገው መሄንን ከተጠቀመ ይያሉ ነው እነት ነው ከኪኒም ከመርፌም በላይ ነው ይሄ ራሱ ዳዊን በጣም መድኃኒት ነው ይያሉ ነው መድኃኒትም ነታለይ ዱአም ከው ቢቢያኝ ዱአ ማቡ ዱአም ይደረግበታል ጸሎትም አለው ስለዚህ ንጥረ ነገሩ ብቻ ሳይሆን ጸሎቱም ራሱ እንደ ንጥረ ነገር ያገለግላል ይያሉ ነው እነት ነው እናምናለን እኛ እናቀኛል ጥስኛ ያ አሁን እሱ ምን ይጨመርበታል ይሄ ይሄ ቆጮው ነው እንዴ እንትን ታለ በኋላ ይቆላል ማምጣት እንደገና ይቆላል ቆጮው በመጣድ ተፈርፍሮ ቀደም በጅ ሲፍተለት የነበረው የተፈረፈረው አሁን ይቆላል ማለት ነው የውጭን ብቻ ከውጭ ከቅኝ ገዢዎች ብቻ
እውቀት የሚለውን ነገር እየፈለገ ብቻ ለኛ ብዙ ምን ማይጠቅመን ነገር እያመጣ ለኛና ለልጆቻችን ያው ያስተማረ እስካሁን ያው ወደ ኋላ ብዙ ጎትቶናል የውጭውን አንማርም መማር መጥፎ ነው ማለት አይደለም ግን የኛን ጥሎ የውጭ መማር ግን ከባድ ውጥቀት ነው የህልውና ውጥቀት ነው ያው የህልውና ዘመቻ ላይ ነን ያለነው አሁን አገራችን ያው የህልውና ውጥቀት ጭምር ስለደረሰብን ማለት ነው አንዱ የህልውና ውድቀት ያመጣብን የትምህርት ስርዓታችን መሆኑ ምንም ጥርጥር የለውም ምክንያቱም የኛን ሳያስተምር የቅኝ ገዢዎችን ውቀትና አሰራር ብቻ ያመጣ ሲያስተምር ለኛ ምንም መፍትሄ ሳናበጅ ለብዙ ችግሮቻችን ስለቀረን ማለት ነው አሁን እንግዲህ ይሄው የተሰራ ነው በመጣድ በደንብ እየተቆላ ነው እስቲ መጨረሻ ደግሞ ምን እንደሚጨመርበት እናያለን አሁን ደግሞ ይሄ ሼሽ ታዚዝ የሚባለውን ለመስራት ነው ጎመን የቅድሙ ጎመንና በጎመኑ ላይ ቅንጨ እየጨመረች ነው አሊያ ሁሴን እንግዲህ እንደዚህ ተጨምሮ ምን ይደረጋል ከዛ በኋላ ሲያምር ራሱ እንደዚህ ሲያምር ዋው ደስ ሲል ይሄ ራሱ መድኃኒት መሆኑን ራሱ ከዚህ ማየት ይቻላል እነዚህ እህቶቻችንን በጣም ነው የምናመሰግነው ቅድም ያየነው ሲቀላቀል ጎመንና ቅንጨው አሁን ያው በስሎ መስና መጣነ ቀርቧል አዛ የተቆላው ቆጮ በበሰለው ጎመንና ቅንጨው እየተጨመረ ነው አሁን ሶስት ነገሮች እዚህ ውስጥ አሉ ማለት ነው እናም በመጣዳ በሰልኛል አዎ በስሏል በገልጫለው በስሏል አሁን እስቲ ይከላከላሉ ማለት ነው በደም የበሰለው ቅንጨና ቅንጨ ጎመን እና የተቆላ ቆጮ አንድ ላይ አሁን እንግዲህ ኮራሪማ እየተጨመረበት ነው በዚህኛው ኮራሪማ በደም እንግዲህ እንትን ነው ሚጥሚጣም እየተጨመረ ነው አሁን በዚህኛው ላይ ሚጥሚጣ እየተጨመረ ነው ጨው እየተጨመረ ነው ጨው አሁን ቅቤ ንጹህ ቅቤ ሲቺ እየተጨመረ ነው ጎለንኛ እንግዲህ ሲቺ ይባላል ሲቺ እንግዲህ ቅቤ ወሳኝ ነው አሁን ይሄኛው የንጥረ ነገር ደረጃው እጅግ በጣም ከፍተኛ እንዲሆን ነው የሆነው ማለት ነው ምክንያቱም በቀድሙ በቁምሶ እነዚህ ሁሉ አልነበሩም ብዙዎቹ ጎመን አልነበረም ቅቤ አልነበረም እንደገና ደግሞ ይሄ አልተቆላም ሲቆላ ራሱ ሲቆላና ሳይቆላ ቆጮ የራሱ ንጥረ ነገሩም ከፍ ይላል የተለያየ ይሆናል አሁን እንግዲህ ይሄ ሲጨመር እነዛ ሁሉ ነገሮች እንግዲህ ምን ያህል የንጥረ ነገር ደረጃ ሊኖረው እንደሚችል ማንም ሰው መገመት ይችላል ከዛ ያንን ለዘመቻ ለመንገድ ለስራ ለረጅም ወራቶች ምንም ጥፍጥናው ሳይጓደል ከፍተኛ የሆነ ኃይል ሰጪ ሆኖ ምንም ነገር ስራ ሰዎች ያለሙት ነገሮች ያቀዱት ነገሮች ለመስራት እንዲችሉ የሚያደርግ ነው በኢትዮጵያ መንደሮች ሁሉ በየአካባቢው እንዲህ የተለያዩ አይነት የስንቅነት ምግብ ያላቸው ሳይንሶች እውቀቶች አሉን 40 ዩኒቨርሲቲዎችን ገንብተን እነዚህን ሳይንሶቻችንን ግን ማጥናት መማር ማስተማር አልቻልንም ምን አይነት ወደ ኋላ መቅረት እንደሆነ መቼም የሚያሳዝን ነው
ይሄ ብቻ ሳይሆን ሌሎችም በየአካባቢያችን በኢትዮጵያ መንደሮች የሚገኙ ሁሉ ለምሳሌ በሀገራችን ከአንድ በቶ በላይ ባህሎች አሉን ብለን ብናስብ ከእያንዳንዱ ባህል በትንሹ ሁለት አይነት ለስንቅነት የሚውሉ የምግብ አይነቶች ቢኖሩ በኢትዮጵያ ከሁለት መቶ በላይ የስንቅ አይነቶች ወይም አሰራሮች አሉን ማለት ይቻላል። ይሄ በትንሹ ነው። በእያንዳንዱ አካባቢያችን ለምሳሌ በኦሮሞ ህዝባችን ከአስር እስከ ሀያ አይነት ሊኖሩ ይችላሉ። በአማራው ህዝባችን፣ በትግራይ ህዝባችን እና በሌሎችም ህዝቦች በኢትዮጵያ አካባቢዎች በአፋር፣ በሶማሌ ከአስር በላይ ሊኖሩ ይችላሉ። ግን እኛ ሁለት ሁለት እንኳን አሉ ብለን እንኳን ብንወስድ በትንሹ በኢትዮጵያ ውስጥ ከሁለት መቶ በላይ በአይነት ነው እንግዲህ ይሄ በአይነት በተለያየ ለስንቅነት የሚያገለግሉ የምግብ አይነቶች የመጠጥ አይነቶች ማለት አሉን ማለት ይቻላል። ይሄ ምን አይነት ሀብት ነው? ምን ያህል እውቀት ነው? ምን ያህልስ ሳይንስ ነው? ይሄን ነው ለማስገንዘብም ለመገንዘብም የፈለግ ነው። ይህ ከሆነ የትምህርት ስርዓታችን፣ የምግብ ጥናት ሳይንስ ተቋሞቻችን፣ ሌሎችም የሚመለከታቸው ምን ያህል ያውቁታል? ይህንን ሀብታችን ይህንን ጸጋችንን ምን ያህሉ ለአስፈላጊ ቦታና ሁኔታ አገልግሎት እንዲሰጡ እያደረግን ነው? በአሁኑ የህልውና ዘመቻ ጊዜስ እየተጠቀምንባቸው ይሆን? እነዚህ ጥያቄዎች ናቸው። ለህልውናው ዘመቻው የራሳችን ትጥቅ መስራት ባንችል እንግዲህ ስንቅና ትጥቅ ለዘመቻ ወሳኝ ነገሮች ናቸው፣ የማይለያዩ ነገሮች ናቸው ብለናል። ትጥቁን መስራት ባንችል ታንኩን፣ ድሮኑን፣ ሌሎች መሳሪያዎችን መስራት ባንችል በራሳችን የስንቅ ዝግጅት ብንጠቀም ይበልጥ ውጤት ማምጣት አንችልም። ምክንያቱም ሁሉም የስንቅ አይነቶች ወጪ ቆጣቢና የተፈጥሮ ምግቦች ናቸውና። የስንቅ ምግቦች መገለጫ ወይም ማሟላት ያለባቸው ነገሮች ለስንቅነት የሚያገለግሉ ምግቦች የሚከተሉት መስፈርት ማሟላት ይጠበቅባቸዋል። አንደኛ የጥራት ደረጃቸው ከፍ ያለ ነው። በንጽህና እናቶች፣ የኢትዮጵያ ሳይንቲስት እናቶች እነዚህን ሲያዘጋጁ በምን አይነት ንጽህና እንደሆነ የሚያውቅ ያውቃል። ሁለተኛው በንጥረ ነገር የዳበሩ ናቸው። የሚበሉት ትንሽ ትንሽ ስለሆነ ሸክምም የሚያዙትም በመጠን ትንሽ አነስተኛ ስለሆነ ትንሽ በልተህ ንጥረ ነገራቸው ከፍ ያለ አገልግሎት እንዲሰጡ ተደርገው የታሰቡ ናቸው። ቅድም ከላይ የጠቀስናቸው የስንቅ አይነቶች ስንዘረዝራቸው የንጥረ ነገር አቅማቸው ከፍ ያለ ነው። ሶስተኛው ሳይበላሹ ጣዕም ሳይቀይሩ የሚቆዩ መሆን መቻል አለባቸው። እሱም ነው እንግዲህ የስንቅነት መስፈርት እንዲያሟሉ አንዱ የሚያረጋቸው። ሌላው በጥሩ ሁኔታ የሚሸፈኑ ወይም ደግሞ የሚከደኑ መሆን አለባቸው። እነዚህ ስንቅነት የሚያገለግሉ ምግቦች፣ መጠጦች ማሸጊያቸው በጣም ንፋስ በማያስገባ ሁኔታ፣ በቀላሉ ፀሐይና የተለያየ ነገር አቧራ በማያገኝ ሁኔታ በጣም በጥንቃቄ የሚሸፈኑ የሚከደኑ ናቸው። ሌላው ደግሞ ለአያያዝና ለአጠቃቀም ቀላልና ምቹ የሆኑ ናቸው። በአብዛኛው ለምሳሌ በሰሜን ኢትዮጵያችን የሚያገለግለው አገልግል፣ በሌላ በኦሮሚያ በምስራቅ በደቡብ ደግሞ የየራሳቸው ቅርጽና ይዘት ያላቸው እንደዚሁ የመያዣ እቃዎች አሉ ለዚህ ተብሎ የሚያገለግል። ሌላው መስፈርቱ እሱ ነው። በጣዕማቸው የተሻሉ የሆኑ
تعم عند تلقو مسفرتنا لمسالي سنك بزمشالا عند سو يالا يانن دغاغمو يبالاو دغاغمو سيبالاو انداي سلتشو امي ادرك امي تافت تعمو طو هنا يتشالا هنا تدرغونا ميزاجاجو ياهولو اسبو مالتنا انجدي ساينتيست ناتو تشاجن دغاغمو مين بيبالا نغر سلمي سلتش انداي سلتش مادرغيا بوستو በናቶች ሳይንሳዊ ዕውቀት ይደረግለታል ማለት ነው። ሌላው ለጤና ተስማሚነት ያላቸው መሆን መቻል አለባቸው። በተደጋጋሚ ነው የሚበሉት ሌላ አማራጭ የለም። ስለዚህ ምንም አይነት የጎንዮሽም ሌላም ችግር የማያስከትሉ ለሁሉም ሰው ለጤና በጣም ተስማሚ ምቹ የሆኑ መሆን ይጠበቅባቸዋል። በእነዚህ ሁሉ መስፈር እነዚህ ሁሉ መስፈርቶችን ያሟላ በእነዚህ መስፈርቶችን ሁሉ ያለፈ ነው የኢትዮጵያ የሀገር በቀል ወይም የባህል የስንቅ አይነቶች አሉን ከ200 በላይ ብለን ያልናቸው። ስንቅ ለማዘጋጀት የሚያገለግሉ አንዳንድ ነገሮችን ማንሳት ይችላልን። ቅድም ከላይ ካነሳ ነው ጣዕምም ጥቅምም ንጥረ ነገርም ከሚሰጡ ነገሮች እንደገና ለማቆየትም ከሚረዱ ነገሮች ለምሳሌ አንደኛው ጨው ለጣዕምም ለማቆየትም ብዙ የሚጠቅም ነው። ሚጥሚጣ ቅቤ ወሳኙ ነው። በተለይ ከንጥረ ነገርም ከማቆየትም ማንጻር ለምሳሌ አሁን ጭኮን በቅቤ ብቻ አሽተን ነው እንግዲህ እስከ 12 አንድ አመት ድረስ ሊቆይ የሚችለው ቅቤው ነው። ትንሽ ውሃ ማነው ጭኮ ላይ አሁን ትንሽ ውሃ ቢጨመርበት የመበላሸት እድሉ ከፍተኛ ይሆናል። በርበሬ እነዚህ ነገሮች በጣም በርበሬ ሚጥሚጣ ብዙ ጥቃቅን ህዋሳቶችን አላስፈላጊ ህዋሳቶችን የመግደል እንደውም እንዳይረቡ የማድረግ አቅሙ ከፍተኛ ነው። ሌሎችም ብዙ ቅመማ ቅመሞች ያሁን እዚህ ገልጸን የማንጨርሳቸው ብዙ ቅመማ ቅመሞች እንዳሉ ይታወቃል። ሌላው ስንት ማነው ሌላው ስንቅ በምን ደረጃ ወይም መጠን ሊዘጋጅ ይችላል የሚል ጥያቄ ሊነሳ ይችላል። ይሄ ያልናቸው ስንቅ አይነቶች በቤተሰብ ደረጃ በትንሽ መጠን ለአንድ ሰው ለሁለት ሰው በሚያገለግሉበት ሁኔታ ይዘጋጃሉ። ያው ይሄንን የኢትዮጵያ እናቶች ሲያዘጋጁት አገልግሎት ሲሰጡ ቆይቷል። ሁለተኛ በባልትና ደረጃ ደግሞ ከፍ ባለ መጠን በሚሸጥ በሱቅ ሊመረት ይችላል። አሁን በኢትዮጵያ የተጀመረ ይመስለኛል አንዳንድ ነጋዴዎች እነዚህን አንዳንዶችን የስንቅ አይነቶች ለምሳሌ ድርቆሽን አሽገው መሸጥ ወደ ውጭ ሀገር መላክ ጀምሯል። በፋብሪካ ደረጃ በጣም ከፍ ባለ መጠንም ለምሳሌ እንዲህ አሁን ሀገራችን ባለችበት ሁኔታ የዘመቻ የጦርነት ወቅት ደግሞ እጅግ ከፍ ባለ ደረጃ እንዲገኝ በፋብሪካ ደረጃ ለዚህም ፋብሪካ አቋቁሞ መስራት ይቻላል። ይሄ ለወደፊቱ በጣም የሚያስፈልገን ይመስለኛል። ምክንያቱም ከላይ እንደገለጽኩት ስንቅ የሚያስፈልጋቸው አካላት አሁንም በብዛት በስፋት ስላሉ ነው። ለወደፊቱም እንደዚህ አይነት ቅድም እንዳልነው ለስንቅ የሚያስፈልጋቸው አካላት ከስራ ራቅ ባለ ቦታ መሄድ በዘመቻ ለምሳሌ የሀገር መከላከያ ሁሉ ጊዜ ይኖራል። እንዲሁም ደግሞ ከሀገር ወጥቶ የተለያየ አካባቢ መሄድ ሁሉ ጊዜ የማይቋረጥ ያለ ነገር ነው። ወቅታዊ አይደለም፣ ሁሉ ጊዜም አስፈላጊ ነው። ሁሉ ጊዜም ያንን የሚጠቀም የሚፈልግ አካል አለ። ስለዚህ በፋብሪካ ደረጃ ፋብሪካ አቋቁሞ መስራቱ በጣም አስፈላጊ ነው። በማጠቃለያችን ለናነሳው የምንችለው የሚከተሉት ነገሮች ናቸው። እስካሁን ድረስ እንግዲህ
ማን ይጠቀምበታል ስንቅ? ስንቅ ራሱ ማለት ትርጉሙ ምንድን ነው? ለስንቅነት የሚያገለግሉ ምን ምን አይነቶች ነገሮች አሉን? ዋና ዋና ግብአቶቻቸው ምን ይመስላሉ? በሀገራችንስ የዚህ የስንቅ ሀብቱ በአይነትም በብዛትም ምን ያህል ሊሆን ይችላል? እንደገና ደግሞ ስንቅ ማሟላት ያለባቸው መስፈርቶች ምን ምንድን ናቸው? ብዙ ነገሮችን አንስተን ከላይ ተመልክተናል። ከዚህ ሁሉ ትምህርት እንግዲህ የዚህ ፕሮግራም ይሄንን ትምህርት የመስጠቱ አላማው ምንድን ነው ስንል ከዚህ ሁሉ የስንቅ የሀገር በቀል ዕውቀትና አሰራር ምን መማር እንችላለን? አሁን እንግዲህ ትምህርት ነው የኛ አንዱ ፕሮግራም አላማ ትምህርት ስለሆነ ምን መማር እንችላለን? ሁለተኛ በየዘመናችን ለሚገጥሙን ችግሮች የሀገር በቀል ዕውቀቶችና አሰራሮችን ብንጠቀም ምን ያህል የድል ባለቤቶች ልንሆን እንችላለን? ምክንያቱም ለየችግሮቻችን እንግዲህ ስንቅም ብቻ አይደለም ለየችግሮቻችን መፍትሄ ይሆኑ የተፈተኑ ለሺ ዘመናት ተገልግለን ውጤት ያመጣንባቸው ዕውቀቶች አሰራሮች አሉ። አሁንም እነሱን ብንጠቀም ምን ያህል ውጤት እናገኛለን? በአሁኑ ወቅት ለገጠመን የውጭ ኃይሎች ከበባ ራሱ አሁን ላለንበት ሁኔታ ከከበባቸው ከውጭ ኃይሎች ከበባ ለመውጣት በየዘርፉ ባሉ የሀገር በቀል ዕውቀቶችና አሰራሮች ላይ ትኩረት መስጠትና መጠቀም የሚኖርብን ይመስለናል። ቅድም እንዳልኩት መሳሪያውን እንኳን ትጥቁን ማዘጋጀት ባንችል ብዙውን ስንቁን ልብሱን ሌላው ሌላው የመረጃ ስርዓቱን እና ብዙዎቹን የኛን መጠቀም ያስፈልገናል። የህልውና ዘመቻው በድል እንድናጠናቀቅ ይሄ ፕሮግራሞች በተከታታይ እንግዲህ በዋናነት ከህልውና ዘመቻው ጋር በተያያዘ ከውጭ ኃይሎች ከበባ የህልውና ዘመቻ ጋር በተያያዘ የምናዘጋጀው በመሆኑ ትኩረቱም ወዛ ላይ ስለሆነ ይሄንን የህልውና ዘመቻ በድል እንድናጠናቀቅ እየተመኘን የስንቅ ዝግጅታችን በሀገር በቀል ዕውቀቶች ላይ ተመሰረተ መሆን አለበት ብለን እናምናለን። በዚህ አጋጣሚ በሀገር በቀል ስንቅ የህልውና ዘመቻውን ለማገዝ የምትፈልጉ ሁሉ ከዚህ በታች ባለው የስልክ አድራሻችን ደውሉልን። ተመካክረን በጋራ ሆነን ላስፈላጊው ቦታ የምናደርስ ይሆናል። የተፈናቀሉ ወገኖቻችን ለማገዝም በዚህ እንችላለን። ስንቅ በተለይ ለተፈናቀሉ ወገኖቻችን ለረጅም ጊዜ የሚያገለግል በንጥረ ነገር የካበተ ትልቅ ምግብ እና መጠጥ ስለሆነ በዚህ ሁሉም እናቶች በየአካባቢው ያላችሁ አቅሙ ያላችሁ በተለይ ገስቶ አዘጋጅቶ የሚፈለገውን ቦታ ለማድረስ አቅሙ ያላችሁ ብንገናኝ እኛ ይሄንንም ለማገዝ ከእናንተ ጋር ሆነን አብረን ለመስራት ዝግጁ ነን። የሀገር በቀል ዕውቀቶቻችን እና ባህሎቻችን ከችግሮቻችን መውጫና መሻገሪያ መንገዶቻችን ናቸው። ከልብ አመሰግናለሁ። ክብረት ይስጥልኝ።